ለትምህርት ጥራት ተጠቃሽ ከሆኑ መሰረታዊ ጉዳዮች መካከል ምቹ ትምህርት ቤት ግንባታ አንዱ ነው የአማራ ክልል ትምህርት ቢሮ ከምስራቅ አማራ ዞኖች የትምህርት አመራር አካላት ጋር የስድስት ወር የስራ አፈጻጸም ግምገማውን ባደረገበት ወቅት ይህ ጉዳይ ትኩረት ተሰጥቶታል በተለያዩ ችግሮች ምክንያት የትምህርት ተቋማቶቹ ላይ ጉዳት ለደረሰበት ለሰሜን ወሎ ዞን አሁንም ቢሆን ትምህርት ቤቶቹን መልሶ የማቋቋም ተግባር ገና ያልተፈታ ችግር ሆኖታል ዩ ፕሮጀክቶች በክልሉም በፌዴራልም በአልማም በህብረተሰቡም እየተገነቡ ያሉ ፕሮጀክቶች አሉ በቅርብ እንደገመገም ነው ከውስጥ ግባት ማሟላትም ከሌሎች ድጋፎችም ጋር ተያይዞ ውድመት ከደረሰበት እስካሁን ድረስ ተካክሷል ብለን የወሰድ ነው ስድስት ነጥብ ስድስት ብቻ በሌላ በኩል የተጎዱ ትምህርት ቤቶችን መልሶ በማቋቋምና አዲስ በመገንባት የክልልና የፌዴራል ድጋፍን በተገቢ መንገድ በመጠቀም የደቡብ ወሎ ዞን ከአስር በላይ ትምህርት ቤቶችን መገንባት ችሏል አማራ ክልል በመልሶ ማቋቋም በፌዴራል ትምህርት ሚኒስተር አአምስት ትምህርት ቤቶች ይገነባሉ ከዛ ውስጥ ስምንቱ ነው የሚዘ ስምንቱንም ከማንም ዞን በቅድሚያ ነው እኛ ስምንቱንም ምርክክብ አድርገናል ይህም ብቻ አይደለም በክልል መስሮ ግንባታ ሁለት ተሰጥቶናል ሁለቱንም አጠናቀናል በክልል በጀት የሚገነቡ ሶስት ሀይ ስኩሎች አሉ በሚቀጥለው አመት የምንከፍታቸው የተንታውን ጨርሰናል የሀይቆ ግማሹን እርክክብ አርገናል ግማሹ በሚቀጥል ያልቃል ትንሽ ችግር የፈጠረብን የአማራ ሳይንት ነው እሱንም ውል ማራዘም ስራ ሰርተን ግንባታው እየተጠናቀቀ ያለበት ሁኔታ ነው ያለው በአጭሩ የምነግራቸው ምንድን ነው የፌዴራልም ሆነ የክልል ግንባታ ትምህርት ተቋም ላይ የቆመ የለን ከዚህም በተጨማሪ ዞኑ በአማራ ልማት ማህበርና በህብረተሰቡ ተሳትፎ 165 የሚሆኑ ትምህርት ቤቶችን የማቋቋምና የማሻሻል ተግባርን ፈጽሟል ነተንታ ጃማ ብዙ ወረዳዎች 78 እየገነቡ ከ165 ትምህርት ቤት በላይ ግንባታው አይተካደዋል በተለየ ሁኔታ ማለት ነው ለዚም ከግማሽ ቢሊየን ብር በላይ ከ500 ሚሊየን ብር በላይ ወጭ አድርጓል ማለት ነው ቀርንጫስ ፈት ቤቱ በዛ አጋጣሚ ሰላም አሰግና አላፈ ወሎ ዞን ትምህርት ቤቶች ያስተናገዱት ጉዳት ከፍተኛ በመሆኑ በቀጣይ በትኩረት መሰራትን የሚጠይቁ ናቸው ዚ በቀጣይ ስራዎችን መስራት ይተበቅብን ስራዎችን ማህበረሰቡ ማገዝ ይጠበቅበታል መንግስትም አሁን ያለው አንጻራዊ ሰላም የሚገኝ ሆኖ ከተገኘ አግሬሲቭ ስራ መስራት ይገባዋል ብዬ አስባለሁ በአማራ ክልል አርባአምስት የአንደኛ ደረጃ ትምህርት ቤቶች ባለፈው አመት በትምህርት ሚኒስተር ግንባታቸው የተጀመረ ሲሆን ከሶስቱ በስተቀር ሌሎቹ ተጠናቀዋል ሶስት ትምህርት ቤቶች በጸጥታው ምክንያት ኮንትራክተር በማጣትም በተለያዩ ምክንያቶች የዘገዩ ነበሩ እነሱ አሁን ጥሩ እየሄዱ ቢ ሶስቱ እስከ መስከረም ብል አርባ ግን ወረዴ ያለቁ ናቸው ቀጣይ ትምህርት ሚኒስተር አሁን ደግሞ በአዲስ ሞዴል የሆኑ አራት ትምህርት ቤቶችን አሁን ኮንትራክተር ውልያዝ ያፈላልግና ያለንበት ነው ጠንቀር ያለ ኮንትራክተር መስጠት ስላለብን ፈጥኖ እንዲሰሩ እነዚያን በሂደት ያለንበትና ኮንትራክተር መረጣ ላይ ያለንበት ነው ከትምህርት ሚኒስተር ጋር ሁነን ማለት ነው በክልሉ መልሶ ማቋቋም ሁለት ትምህርት ቤቶች እየተገነቡ ሲሆን በቀጣይ ደግሞ ሶስት ወረዳዎችን እያካተተ ግንባታ ታቅዷል ከዚህም በተጨማሪ በክልልና በወረዳ በጀትም ትምህርት ቤቶች እየተገነቡ ይገኛሉ ቀጣይ ላይ ደግሞ እቅዳለን 23 ወረዳዎችን ያካተተ የባስ ችግር ያለባቸውን እየመለመልን እነሱ ግንባታ የምናስቀጥልበት ሁኔታ ይኖራል በክልሉ ትምህርት ቢሮና በመቀናጁ ደግሞ ቆየት ብለው የጀመሩ አሉ በዚህ አመት እየሰራን ያለናቸው ዘጠኝ አካባቢ አሉ በድምሩ ወደ ሀአምስት ትምህርት ቤቶች ደግሞ በአካባቢ በከተማ አስተዳደሩ በወረዳው ና በትምህርት ቢሮ ጥምረት የሚሰሩ ትምርት ቤቶች አሉ በክልሉ ትምህርት ቢሮ ጉዳት የደረሰባቸው ትምህርት ቤቶችን የማቋቋም ነባሮችን የማሻሻል ና አዲስ የመገንባት እቅድ ተዘጋጅቶ እየተተገበረም ይገኛል አልቀው በዚህ አመት በአዲስ የጀመሩ 97 አካባቢ ተቋማት ከጸደ ህጻናት እስከ ሁለተኛ ደረጃ ሰባት ትምህርት ቤቶች አልቀው አሁን ስራ ላይ የገቡ በአዲስ ማለት ነው የተወሰኑት ደግሞ በጦርነቱ የተገኑ የተጎዱት እንደገና የምንገነባው እና በሁለት መልክ ነው በአዲስ እንሰራለን በጦርነቱ የተጎዱትን ደግሞ በአዲስ ገና ፍርሰን እንገነባለን ማለት ነው